ሰላም ጤና ያስጥልን ተከታታዮቻችን፣ የዕለቱን የተመረጡ ዜናዎች ወደ እናንተ ልናደርስ መጥተናል። አብራችሁን ስላላችሁ ከልብ እያመሰገንን ሰብስክራይብ እያደረጋችሁ ትኩስ ትኩስ የሆኑ መረጃዎችን እንድታገኙ እንጋብዛለን። ዛሬ ከመራረጥንላችሁ ዜናዎች መካከል በአዲስ አበባ 100 ኪሎ ጤፍ 15,000 ብር ድረስ እየተሸጠ ይገኛል መባሉን፣ ከ50 ሺህ ብር በላይ የሚገመት ጫት የሰረቁ ሶስት ተከሳሾች በጽኑ እስራት መቀጣታቸውን፣ ዩናይትድ ስቴትስ በኢትዮጵያ ያቋረጠችውን የምግብ እርዳታ ስርጭት ልትጀምር መሆኑን፣ በመላው ዓለም ኢንተርኔት ሊቋረጥ ይችላል መባሉን በዝርዝሩም በአዲስ አበባ 100 ኪሎ ጤፍ 15,000 ብር ድረስ እየተሸጠ ይገኛል ተብሏል። በአዲስ አበባ በተለያዩ ወፍጮ ቤቶች በተሰናበት ነው 2015 ዓ ም እስከ 10,000 ብር ድረስ ሲሸጥ የነበረው አንደኛ ደረጃ ማኛ በመባል የሚታወቀው አንድ ኩንታል ጤፍ በአንድ ወር ጊዜ ውስጥ የ4,000 ብር እና የ5,000 ብር ጭማሪ አሳይቶ እስከ 15,000 ብር ድረስ እየተሸጠ እንደሚገኝ ኢትዮ ኤፍኤም ዘግቧል። የጤፍ ዋጋ ከፍተኛ ጭማሪ ማሳየቱ የነዋሪዎችን አቅም ከመፈታተኑ በላይ የዋጋ ጭማሪም ባሻገር በገበያው በቂ የሚባል የጤፍ አቅርቦትም የለም ሲሉ የወፍጮ ቤት ባለንብረቶች ተናግረዋል። አስተያየት ሰጪዎች እንዳሉት በሸማች ማህበራት 100 ኪሎ ጤፍ በ10,000 ብር ድረስ ይሸጣል ያሉ ሲሆን የጤፉን አይነትና ደረጃ ግን ለመግለጽ እንደሚቸገሩ ገልጸዋል። ከሰሞኑ በጤፍ ዋጋ ላይ የታየው ጭማሪ መሰረታዊ ምክንያቱ ምን እንደሆነ ለተነሳው ጥያቄ ነጋዴዎችና ወፍጮ ቤቶችም ጤፍ ጠፍቶ ሳይሆን ወደ ገበያ አለመቅረቡ ነው ይላሉ። ለዚህ ደግሞ በሀገሪቱ የሚስተዋለው የጸጥታ ችግር አስተዋጽኦ እንዳደረገ ነው የሚናገሩት። ሰዎች ነገ ይበልጥ ይጨምራል በሚልም ብዙ ለመግዛት የሚያደርጉት ግብግብ ዋጋው ይበልጥ እንዲጨምር አድርጎታል። በቂ አቅርቦት ቢኖር ግን ይህ አይፈጠርም ነበር ብለዋል የወፍጮ ቤት ባለንብረቶች። ከ50 ሺህ ብር በላይ የሚገመትን ጫት የሰረቁ ሰዎች በጽኑ እስራት ተቀጥተዋል። በስጤ ዞን ምስራቅ አዘርንት በርበሬ ወረዳ ወሊያ ቀበሌ ልዩ ስሙ አብዘኜ ተብሎ በሚጠራው አካባቢ ከአንድ የግል ተበዳይ ማሳ ውስጥ ዘልቀው በመግባት ነው ስርቆቱን የፈጸሙት። አብዱልዋሂድ ፈድሉ፣ ሙኒር ፈድሉ፣ አብዱልወኪል ዘይኔ የተባሉት ሶስቱ ተከሳሾች ሐምሌ 4 ቀን 2015 ዓ.ም ከንጋቱ 12 ሰዓት ግድም ከግል ተበዳይ ማሳ ውስጥ ጫት ሰብረው በመውሰድ ስርቆት መፈጸማቸውን በማስረጃ መረጋገጡን የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን አስታውቋል። ፖሊስ ከህብረተሰቡ ጋር በመቀናጀት ባደረገው ማጣራት ተከሳሾችን በመያዝ ያጣራውን የምርመራ መዝገቡን ለአቃቤ ሕግ በመስጠት አቃቤ ሕግም ለምስራቅ አዘርን በርበሬ ወረዳ ፍርድ ቤት ክስ በመመስረት የተከሳሾቹ ጥፋተኝነት በማስረጃም በማረጋገጡ የወንጀል ችሎትም ሶስቱን ተከሳሾች እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራት እንዲቀጡ ወስኗል። ዩናይትድ ስቴትስ በኢትዮጵያ አቋርጣው የነበረውን የእርዳታ ምግብ የማከፋፈል ስራ እንድትጀምር ዛሬ አስታወቀች። እርዳታው 1 ሚሊዮን ለሚደርሱ ተረጂዎች ብቻ በማደል እንደሚጀምር ዩናይትድ ስቴትስ ገልጻለች። ይህም ሆኖ የምግብ እርዳታው በተቀነባበረ መንገድ ከታለመለት ዓላማ ውጪ መዋሉ መረጋገጡን ተከትሎ እደላው በተቋረጠባቸው አብዛኞቹ አካባቢዎች አሁንም እንደማይቀጥል ታውቋል። የእርዳታ ምግብ እደላው በፍጥነት የሚጀምረው ከሱዳን፣ ከደቡብ ሱዳን፣ ከሶማሊያና ከኤርትራ ተሰደው በኢትዮጵያ በሚገኙት 28 የስደተኛ ካምፖች ውስጥ ለተጠለሉ ስደተኞች እንደሆነ ዩናይትድ ስቴትስ አመልክታለች። በትግራይ ክልል ለ2 ዓመታት ከተካሄደው አሰቃቂ ጦርነት በማገገም ላይ በሚገኙት አካባቢዎች ይሰጥ የነበረው የምግብ እርዳታ ከታለመለት ዓላማ ውጪ የሚውሉበትን አሰራር ለማስቆም የሚያስችሉ እርምጃዎች ተግባራዊ ማድረግ እስኪቻል ድረስ እንደተቋረጠ እንደሚቆይም ተገልጿል። የምግብ ዋስትና ችግር ላለባቸው የኢትዮጵያ አካባቢዎች የምናደርገው ድጋፍ ለታለመላቸው ተጠቃሚዎች ብቻ እንደሚደርስ ማረጋገጫ እስክናገኝ ድረስ እንደተቋረጠ ይገኛል ሲሉ
የዩናይትድ ስቴትሷ ዓለም አቀፍ ልማት ድርጅት ቃል አቀባይ ጄሲካ ጄኒን ተናግረዋል። ድርጅቱ ቅድሚያ የሚሰጠው በሁሉም ክልሎች ለተቸገሩ ወገኖች በተቻለ ፍጥነት የምግብ እርዳታ ዕደላውን ማስቀጠል ነው። በመሆኑ አስተማማኝ የአሰራር ለውጥ ተግባራዊ እንደተደረገ ስራውን ለመጀመር ዝግጁ ነን ብለዋል። የዓለም ምግብ ፕሮግራም በተመሳሳይ ምክንያት ከአራት ወራት በፊት አቋርጦት የነበረውን የምግብ እርዳታ ዕደላ ቀስ በቀስ መጀመሩን ከዚህ ቀደም ማስታወቁን መዘገቡ አይዘነጋም። በአንዳንድ ቦታዎች በአነስተኛ መጠን እርዳታ በማከፋፈል ላይ እንደሆነ የገለጸው የዓለም ምግብ ፕሮግራም መንግስት አሁንም በሂደቱ ውስጥ ሚና አለው ብሏል። በመጨረሻም የአሜሪካው የጠፈር ምርምር ተቋም ወይም በምህጻረ ቃሉ ናሳ ከሰሞኑ አንድ ማስጠንቀቂያ አውጥቷል። የተቋሙ ማስጠንቀቂያ በሚቀጥለው ሳምንት በተለይም በፈረንጆቹ ጥቅምት 10 እና 11 ባሉት ቀናት ውስጥ ከባድ የፀሐይ መብረቅ ወይም ሞገድ ሊከሰት ይችላል ብሏል። ይህን የናሳን ማስጠንቀቂያ መሰረት በማድረግ በመላው ዓለም ኢንተርኔት ሊቋረጥ ይችላል የሚሉ ዜናዎች በዓለም ላይ በስፋት እየተሰራጩም ይገኛሉ። ይህ ዜና በስፋት መሰራጨቱ ያሳሰበው ናሳም ኢንተርኔት በመላው ዓለም ይቋረጣል በሚል እየተሰራጨ ያለው መረጃ ሐሰተኛ መሆኑን አስታውቋል። ድርጅቱ አክሎ በሚቀጥለው ሳምንት በፀሐይ ኃይል ምክንያት ይፈጠራል በተባለው መብረቅ የኢንተርኔት አገልግሎት ሊቋረጥ የሚችልበት ምንም አይነት ግልጽ ስጋት የለም ብሏል። የአሜሪካ መንግስት ንብረት የሆነው ናሳ ስለ ጠፈር ሳይንስ የተለያዩ ጥናቶችንና ግኝቶችን ለመላው ዓለም በማቅረቡ ይታወቃል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮመንት እያደረጋችሁ አስተያየቶቻችሁን አድርሱን። መልካም ጊዜ።